ከንፍ ከሌላቸው መላእክት ጋር የተደረገ ቆይታ ክፍል 1 በዲያቆን ሄኖክ ኃይሌ በቤተ ክርስቲያን አገልግሎት ቆይታዬ እጅግ ከማልረሳቸው ውብ ጊዜያቶች መካከል አንዱ ከሕጻናት ጋር ያሳለፍኩት ጊዜ ነው። ሕጻን ቅንና ንጹህ መሆኑ በሚያደርገው ሥራ ይታወቃል ብሎ ጠቢቡ ሰሎሞን የመሰከረላቸው ሕጻናት በየዋህነታቸው በማያልቁ ጥያቄዎቻቸውና ፍቅርን በተሞላ ወዳጅነታቸው ምን ነው ሕጻን ሆኖ መቅረትስ ቢቻል ያስብላሉ። ምሳሌ ምዕራፍ 20 ከቁጥር 11 ቅዱስ ዮሐንስ አፈወርቅ ልጆች ያንተ እንዲሆኑ ከፈለክ ለእግዚአብሔር ስጣቸው በማለት እንደተናገረ ልጆቻችን የኛ ለማድረግ ስንል ልንወስነው የሚገባው ውሳኔ በእግዚአብሔር ቤት እንዲያድጉ ማድረግ ነው። ሕፃናት እግዚአብሔርን በመፍራት ካደጉ እንደ ሕፃኑ ቅዱስ ቂርቆስ ለወላጆቻቸው የሚጸልዩና ከራሳቸው አልፎ እናትና አባታቸውን ከክህደት የሚያድኑ ይሆናሉ። አንዳንድ ወላጆች እነርሱ ቤተክርስቲያን ይሄዱ እየጾሙ እየጸለዩ ልጆቻቸውን ግን ከቤት የሚያስቀሩ እኔ ከጾምኩልህ እኔ ከጾምክልሽ ይበቃል የሚሉ አሉ። እግዚአብሔር ግን ወላጆችንም ብቻ ሳይሆን ልጆችንም ይፈልጋል። አህያይቱን ከውርንጭላይቱ ጋር አምጡልኝ ማንም አንዳች ቢላችሁ ለጌታ ያስፈልጋታል ብሎ የለምን? አህያና ውርንጭላስ እናትና ልጅ አይደሉምን? ስለዚህ ወላጆች ልጆቻቸው ለጌታ እንደሚያስፈልጉ ማወቅ አለባቸው። ኦርቶዶክስ ተዋህዶ ቤተክርስቲያን ለሕፃናት ያላት ፍቅር ሕፃናትን ገና በልጅነታቸው ከመጥመቅ ይጀምራል። ምንም እንኳን ለመጠመቅ ማመን የሚያስፈልግ ቢሆንም ሕፃናት ግን ተዋቸው ወደኔ ይመጡ ዘንድ አትከልክሏቸው ያለውን ይዛ ሕፃናትን በጥብቀት ትቀበላቸዋለች። ለዚህ ምክንያቷ ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ ብሎ ለ3000 ሰዎች ባስተማረበት ጊዜ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እነርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ብሎ እንደተናገረው በጥምቀት የሚገኘው የመንግስተ ሰማያት ተስፋ ለልጆችም ስለሚሆን ነው። ሐዋርያ ምዕራፍ 2 ከቁጥር 38 እስከ 39 አንዳንድ ሰዎች ሕፃናት ሳይውቁ አይጠመቁም ብለው ይከለክላሉ። ልጅ ያድጎ እስኪገባው ድረስ አይጠመቅም የሚሉም አሉ። ስለምሳሌው ይቅርታና በዚያ አስተሳሰብ ከሄድን የአይምሮ ህመም ያለበት ሰውስ መረዳት ስለማይችል አይጠመቅም ማለት ነው? ይህ ደግሞ የሚያደርጉትን አውቁምና ይቅር በሏቸው ላለው ሩህሩህ ጌታ የሚያውቁትን ባለማወቃቸው ይፈርድባቸዋል እንደማለት ነው። የሚገርመው ጥምቀት ሲሆን ልጅ ያውቆ ካልሆነ አይጠመቅም የሚሉ ሰዎች ምግብን ልብስን ክትባትን ልጅ ያድጎ አውቆ ይብላ ይልበስ ይከተብ አይሉ ለልጆቻቸው ይበጃል ያሉትን በራሳቸው ውሳኔ ያደርጉለታል። የጥምቀት ዋጋው ደግሞ ከምግብ ከልብስና ከክትባት በላይ ነው። እንዲሁም አንድ ልጅ ወላጆቹ ንብረታቸውን ትተው በሕፃንነቱ በሞት ቢለዩት የወላጆቹ ሀብት እንዳያመልጠው በሞግዚትም ቢሆን የወራሽነት መብቱ ይረጋገጣል። ሰማያዊውን ርስት መንግሥተ ሰማያትን ለመውረስ ሲሆን ግን ቆይ ሲገባው ሊሉ ይሞክራሉ። ያም ሆነ ይህ ሐዋርያት በተደጋጋሚ ከነቤተሰብ ያጠምቁ እንደነበረ ቤተ ክርስቲያናችን ሕፃናትን እንደ ሐዋርያት ከቤተሰብ ሳትነጥል በማጥመቅ ትቀበላቸዋለች። ኦርቶዶክሳዊት ቤተ ክርስቲያናችን ከዚህ ባሻገር በሕፃን አንደበት በአግባቡ ሲዜም የሚማርከው ዜማዋ ደማቅ የሆነው ሥርዓተ ቅዳሴዋ በአልባሳቷ በዝማሬ ሥርዓቷ መጽሐፍ ቅዱሳዊ ክስተቶችን ከመተረክ አልፋ በተግባር የምትፈጽማቸው ደማቅ የአደባባይ በዓላቷ ቤተ መቅደሱን የሞሉ የቅዱሳን ሥዕላት ሀብቷ ለዚህ ዓለም ገና አዲስ እንግዳ የሆኑ ሕፃናትን ልብ ከማንም በላይ ልትማርክ የምትችል ያደርጋታል።
ለዚች ቤተ ክርስቲያን ልጁን ወስዶ መስጠትና ጾምና ጸሎትን በሌሊት ተነስቶ ማስቀደስን በካህናት ምክር መመራትን ፍቅረ ቤተ ክርስቲያንን አውቁ እንዲያድግ ማድረግ ወላጆች ለልጆቻቸው የሚያበረክቱት የመጨረሻ ስጦታ ሲሆን ልጅም ካደገ በኋላ ወላጆቹን ያመሰግነ እንዲኖር የሚያደርገው ነው። ቅዱሳንን ህይወት በቤተ ክርስቲያን ሲማር መጻሕፍት ሲያነብና መንፈሳዊ ፊልም ሲመለከት ያደገዛን ቅዱሳንን እንዳራያ አድርጎ ስለሚያስብ በህይወቱ ላይ በጎ ተጽዕኖ አርፎበት ያድጋል። በአንድ ወቅት በአንድ መንፈሳዊ መጽሔት ላይ ሴንት ጆን ወይም ማይቲያሮ ይመስለኛል ያንድ ህፃን ልጅ ፎቶ ተመልክቼ ነበር። ህፃኑ የሚማርበት ትምህርት ቤት ህፃናቱ ጀግናይ ማሄሮ የሚሉትን ሰው አይነት ልብስ ለብሰው እንዲመጡ ታዘው ነበር። አብዛኞቹ የክፍል ጓደኞቹ በፊልም ላይ የተመለከቷቸው እንደ ስፓይደርማን አይረንማን ወዘተ ገጸ ባህሪያት ልብስ ለብሰው ሲመጡ ኦርቶዶክሳዊት ቤተሰብ ውስጥ ያደገው ህፃን ግን የሚወደውን ስዕሉን ዘውትር የሚያየውን የህፃኑን ቅዱስ ሚናስን አይነት ልብስ ለብሶ የኔ ጀግና ማይ ሱፐር ሂሮ ቅዱስ ሚናስ ነው ብሎ የሚናስን ታሪክ ለክፍል ጓደኞቹ ተረከላቸው። ልክ ነው ቅዱስ ጳውሎስ እንደ ደመና የከበቡን ምስክሮች ያላቸው ቅዱሳን የኛ ጀግኖቻችን ናቸው። ከዚህ በተጨማሪ በቤተ ክርስቲያናችን ታሪክ ህፃናትን ማስተማር በኩል የአብነት ትምህርት ቤቶች የመጀመሪያውን ድርሻ ወስዳሉ። ትናንት የቤተ ክርስቲያናችንን ትምህርት ለመማር ከወላጆቻቸው በህፃንነት ተነጥለው ያደጉ ህፃናት የዛሬዋ የቤተ ክርስቲያናችን አባቶች ናቸው። የቅዱስ ያሬድን ዜማ ቅኔና የቅዱሳት መጻሕፍትን ትምህርት ለመማር ከቤት ወጥተው አውሬ በልቷቸው ወራጅ ውሃ ወስዷቸው በረሃ ተሰቃይተው በልጅነታቸው ይሞቱ ብዙ ህፃናትም በቤተ ክርስቲያናችን ታሪክ አሉ። ለዚህም ነው ሊቃውንት በሄሮድስ ምክንያት ከሞቱት ህፃናት በቅዱስ ያሬድ ምክንያት የሞቱት ህፃናት ይበልጣሉ ሲሉ የምንሰማው። ከአብነት ትምህርት ቤት በኋላ ደግሞ የህፃናትን ጉዳይ ተረክቦ ከዳር እያደረሰ ያለው የቤተ ክርስቲያን ወሳኝ ተቋም ደግሞ ሰንበት ትምህርት ቤት ነው። እንደ ሌሎች አብያተ ክርስቲያናት በሊቀ ጳጳስ ደረጃ ተቋቁሞለት የራሱ ማተሚያ ቤትና የፊልም ኢንዱስትሪ ተዘጋጅቶለት የሚሰራበት ቀን ደግሞ በተስፋ እንጠብቃለን። ባለንበት ዘመን ዓለም ካለችበት የተሻለ ሁኔታ አንጻር ልጆች በሃይማኖት መንገድ ማሳደግ ለወላጆች እጅግ ፈተና የሆነበት ዘመን ነው። ስለዚህ ትናንት ከተሄደበት መንገድ በተሻለ ዘመኑን በዋጀ መንገድ ህፃናትን መያዝ ይገባል። በየትኛውም ሀገርና በየትኛውም የኢኮኖሚ ደረጃ ቢኖሩ ሁሉም ህፃናት አንድ ናቸው። በጥያቄዎች የተሞሉ ብሩህ አምሮ ያላቸው ያዩትን ከመናገር ወደ ኋላ የማይሉ የማያስመስሉ እኛ ካላሳየናቸው የማይዋሹ ንጹሃን ፍጥረታት ናቸው። ያለንበት ዘመን ከትናንቱ ፈጽሞ የተለየ ስለሆነ የልጆቻችን ጥያቄ እንደ ትናንቱ ዞር በል ከፊቴ ውሪሁላ ብሎ መገላገል አይቻለም። ለልጆች ጆሮ ሰጥተን ከሰማናቸው ለኛ የሚተርፈን ቁም ነገርም ከጣፋጭ አንደበታቸው ይሰማል። ፓትሪያርክ ታውድሮስ በአንድ ትምህርት ላይ ስለ አንድ ህፃን ብሩህ አምሮ ሲናገሩ ያሉትን እዚ ላይ ተዛለኝ። ክፍል 2ን በቀጣዩ መራ ግብራችን ይዘንላችሁ እንቀርባለን። በዲያቆን ሄኖክ ኃይሌ